ክበር ባለኝ ነገር ክበር ባለኝ ነገር የለም ከኔ መለው ሁሉ ካንተ ነው የለም። የብፁዕነታቸው ሐዋርያዊ አገልግሎት በብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ሸኮና ምዕራቡ ሀገረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሀገረ ስብከታቸውን ልዩ ልዩ የስራ ክፍሎች ተገቢነት ባላቸው ሰራተኞች እንዲመሩ ከማድረግ ጋር ብፁዕነታቸው ከዚህ የሚከተለውን አበይት ተግባራት አከናውነዋል። የመንበረ ጵጵስና ሀገረ ስብከቱን ደህንነት ለመጠበቅ ለሀገረ ስብከቱ ልዩ ልዩ ሰራተኞች ትምህርትና መመሪያ ሰጥተዋል። በአበይት በዓላትም ህዳር 25 ቀን 2015 በአማን ደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓል፣ ጥር 10 2015 የከተራ በዓልን በዞኑ ርዕሰ ከተማ ሚዛን ተፈሪ ከተማ፣ ሰኔ 11 2015 በሚዛን ደብረ ገነት ቅድስት ማርያም ቤተ ክርስቲያን በአጠቃላይ በበጀት ዓመቱ በርካታ በከተማና በገጠር አብያተ ክርስቲያናት በመገኘት ትምህርትና ቃለ በረከት አስተላልፈዋል። የመልካም አስተዳደር ችግር ታይቶባቸው የነበሩ ሁለት ታላላቅ አድባራት ሰበካ ጉባኤያትን በመጥራት በግንባር በማነጋገር ችግሩ ተፈቶ መልካም ግንኙነት እንዲፈጠር አድርገዋል። በሀገረ ስብከቱ ከፍተኛ ጥረትና ክትትል በምዕመናን ብርቱ ተሳትፎ ታንጸው የተጠናቀቁ 5 አብያተ ክርስቲያናትን አንደኛ ህዳር 2 እና 3 2015 በቤንች ወረዳ የጃንጁ ቅዱስ ኤልያስ ቤተ ክርስቲያን ጥር 27 እና 28 በቤንች ወረዳ የዳክን አማኑኤል ቤተ ክርስቲያን የካቲት 4 እና 5 2015 በቤሮ ወረዳ የጋሮ ቅዱስ ጊዮርጊስ ቤተ ክርስቲያን ሚያዝያ 28 2015 በሼ ቤንች ወረዳ የኩሻ መድኃኔዓለም ቤተ ክርስቲያን ግንቦት 11 እና 12 2015 12 ዓመታት የፈጀውን የቴፒ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ባርከው አገልግሎት እንዲጨምር ያደረጉ ሲሆን ከክብር መጠበቂያቸው ገንዘብ ላይም 10 ሺህ ብር አበርክተዋል። ጥር 14 ቀን 2015 ዓ ም በተፈጸመው ህገወጥ ኤጲስቆጶስ ሹመት የሀገረ ስብከታችን ስራ አስኪያጅ በዚህ ህገወጥ ሹመት ገብተው በመገኘታቸውና ህዝበ ክርስቲያኑ በተረበሸበት ወቅት ህዝባቸውን ለማጽናናት ወደ ሀገረ ስብከታቸው በመምጣት ላይ እያሉ ጅማ አየር ማረፊያ ሲደርሱ ታፍነው በመመለሳቸው በሰዓቱ ብናዝንም ብፁዕነታቸው ከጅማ ኤርፖርት ወደ አዲስ አበባ ተገደው ከተመለሱ በኋላ ስለተፈጠረው ሂደት በሚዲያ በሰጡት መግለጫና ባስተላለፉት መልእክት በሀገረ ስብከቱ ያሉ መንፈሳዊ ልጆቻቸው ደስታቸውን በመግለጽ ድጋሚ በሚመጡበት ሰዓት ደማቅ አቀባበል ተደርጎላቸዋል። ብፁዕነታቸውም ቤተ ክርስቲያኔን አላፈርስም፣ ለሚያፈርሱትም መዶሻ አላቀብርም በማለት ብፁዕነታቸው የሀገረ ስብከቱ ጠቅላላ ተቋማዊ አቅም እንዲጎለብት ያላለሰለሰ ክትትል በማድረግ የሚጠበቅባቸውን አባታዊ ተግባር አከናውነዋል። መልካም አስተዳደርን በተመለከተ ከመልካም አስተዳደር አኳያ የሚታዩ ግድፈቶችን ለማረምና ችግሮች ከመፈጠራቸው በፊት ለመከላከል ግብ ተይዞ በፐርሰንት 100% ተከናውኗል። በአራት አጥቢያ ሰበካ ጉባኤ ተከስተው የነበሩ የመልካም አስተዳደር ችግሮች በውይይትና በስምምነት ማስተካከል ተችሏል። በችግሩ ግዝፈት በሀገረ ስብከቱ ከሳሽነት ለሁለት ዓመት ወርደ ፍርድ ቤት ደርሶ የነበረውን የቂጤ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን ይዞታ ጉዳይ ወደ ድርድር በመመለስ በአደራዳሪ ሽማግሌ ቤተክርስቲያን ጥቅም በማስከበር እርቅ እንዲፈጸም ተደርጓል። የቤተክርስቲያን ስራ አመራር ለማቃናት በሰፊ ጥናት ላይ በመመርኮዝ ብፁዕነታቸው ላመኑባቸው ብቁ ካህናት የአለቅነት ስልጣን ተሰጥቶ በ17 አድባራት እንዲመደቡ ተደርጓል። በልዩ ልዩ አገልግሎት ለመቀጠር ለሀገረ ስብከቱ ማመልከቻ ያቀረቡ 18 የአብነት መምህራን፣ 38 ካህናት፣ 13 ዲያቆናት፣ 2 የጥበቃ ሰራተኞች በአጠቃላይ ለ68 አመልካቾች በሀገረ ስብከቱ ካህናት አስተዳደር በኩል እየቀረቡና በምዘና ኮሚቴ እየተመዘኑ ጥቅር ቅጥር ተፈጽሞላቸዋል። የስራ ዝውውር ለጠየቁና 5 የደብር አለቆች መሸኛ ለጠየቁ 11 አገልጋዮች ዝውውርና መሸኛ ተሰጥቷቸው አፈጻጸሙ 100% ሆኖ ተመዝግቧል። በበጀት ዓመቱ በጽህፈት ቤቱ ለመንበረ ፓትርያርክና ለተለያዩ የመንግስት ሴክተር መስሪያ ቤቶች ለወረዳ ቤተ ክህነቶችና ለአድባራት ብዛት 3012 ደብዳቤዎች በወጭነት የተመዘገቡ ሲሆን ወደ ጽህፈት ቤቱ በገቢነት ብዛት 624 ደብዳቤዎች ተመዝግበዋል። ስብከተ ወንጌልን በተመለከተ በበጀት ዓመቱ እንደ ሀገረ ስብከት ከመንበረ ፓትርያርክና ከአዲስ አበባ ገዳማትና አድባራት ሊቃውንት የሚጋበዙባቸው 45 አበይት የስብከተ ወንጌል ጉባኤያትን ለማዘጋጀት ታቅዶ 47 ጉባኤያትን ማከናወል ተጭኗል። አፈጻጸሙ 104.4% ነው። በአበይት ክብረ በዓላት ስብከተ ወንጌልን ተደራሽ ለማድረግ በ95 አጥቢያ አብያተ ክርስቲያናት የሰባካያነ ወንጌል ስምሪት ለማድረግ ታቅዶ በ72 አጥቢያዎች ማከናወን ተችሏል። አፈጻጸሙም 75.78 ይሆናል። ህገወጥ የስብከተ ወንጌል እንቅስቃሴን በፐርሰንት 100% ለመከላከል ታቅዶ በመሰራቱ አንዳንድ ማህበራትና ሰበካ ጉባኤያት ያለ እውቅና የግል ሰባኪና ዘማሪ በመጋበዝ ሊያስኬዷቸው የነበሩ ህገወጥ ጉባኤያትን በማገድ ወደ ህጋዊ አሰራር እንዲመጡ ሲቻል አጠቃላይ ህገወጥነትን ሙሉ በሙሉ መቆጣጠር ተችሏል። አፈጻጸሙም 100% ሆኗል። በስብከተ ወንጌል ዘርፍ ከማህበረ ቅዱሳን ሚዛን ማዕከል ጋር በሙሉ ትብብር ለመስራት ታቅዶ ማህበሩ ለሚያዘጋጀው
የህዝብ ጉባኤያት ሙሉ ድጋፍና ትብብር ተደርጓል። አፈጻጸሙ 100% ነው። በቋንቋ ለሚያገለግሉ ያካባቢው ተወላጆች ሰባካያንና መዘምራን ተገቢው ሙሉ ድጋፍ ለማድረግ ታቅዶ ትምርት ሃይማኖት በሚንችኛ ቋንቋ ቢሲዲ መዝሙር በሚንችኛና በአማርኛ ቢሲዲ በአገረ ስብከቱ ተገምግሞና ተፈቅዶ ለአገልግሎት እንዲሰራጭ ተደርጓል። አፈጻጸሙ 100% ተከናውኗል። በአገረ ስብከቱና በአካባቢ ተባባሪ ሰባካያን የሚሸፈን 25 የስብከት ወንጌል ጉባኤያትን ለማከናወን ታቅዶ 21 ጉባኤያት ሲከናወኑ አፈጻጸሙ 84% ይሆናል። የሰበካ ጉባኤ ማደራጃ ክፍል የቅድና የቅድ አፈጻጸም በበጀት አመቱ ከየወረዳዎች በቀረበልን መረጃ መረሰት የምርጫ ጊዜያቸው ላጠናቀቁ 60 ሰበካ ጉባኤያት አባላት ምርጫ ለማድረግ ታቅዶ 69 ያህል አጥቢያ ሰበካ ጉባኤያት የቃላዋዲውን ደንብ የተበቀ ምርጫ ተደረጎ በህጋዊ ርክክብ ስራ እንዲጀምሩ ተደርጓል። በተጨማሪ ለ6 ያህል አጥቢያዎች ማጠናከሪያ ተደርጓል። አፈጻጸሙም 115% ሆኖ ተመዝግቧል። በበጀት አመቱ ለ15 ሰበካ ጉባኤ ተገቢውን ክትትል በማድረግ ታቅዶ በእቅዱ መሰረት ሰበካ ጉባኤ የተቋቋመበትን ዓላማ ተከትለው እንዲሰሩ ውጤት እንዲያሳዩ በ15ቱ ማድባራት የቅርብ ክትትል በማድረግ ሙሉ በሙሉ ተግባራዊ ተደርጓል። በአንዳንድ ሰበካ ጉባኤያት የቃለ ዓዋዲውን መመሪያ ወደ ጎን በመተው ከ20% ክፍያ ለመሸሽ የሚደረገውን እንቅስቃሴ ለማቆም በ10 አጥቢያ አብያተ ክርስቲያናት እቅድ በመያዝ የክትትል ስራ ተሰርቷል። በክትትሉም አመርቂ ውጤት ተመዝግቧል። በአገረ ስብከቱ ባሉ አንዳንድ ወረዳዎች ማለት በሼቤንች ወረዳ የሸባጌቴ ሴማኒ ቅድስት ማርያም ገዳም፣ በማሻ ወረዳ የማሻ አመረኖ ቅድስት ማርያም ቤተክርስቲያን ሰበካ ጉባኤያት ከወረዳ ቤተ ክህነቱ ጋር በነበረው አስተዳደራዊ አለመግባባት ሀገረ ስብከቱ ፊት ለፊት በግንባር በመነጋገር ችግሮቹ ተፈተው ወደ ቀደመው ሰላማዊ የአስተዳደር ስራ እንዲመለሱ ተደርጓል። የሰንበት ትምህርት ቤት ማደራጃ ክፍል እቅድና የእቅድ አፈጻጸም በበጀት አመቱ በሰንበት ትምህርት ቤት ማደራጃ ክፍል የአባላትን ተሳትፎ በማሳደግ ኦርቶዶክሳውያን ወጣቶችና ህጻናት በሙሉ የቤተክርስቲያን ትምህርት ለማስተማርና ተተኪ ትውልድን ለማፍራት በሀገረ ስብከቱ ባሉ 18 ሰንበት ትምህርት ቤት ወጣቶች ታቅዶ በ17ቱ ስልጠና የተሰጠ ሲሆን የእቅዱ የአፈጻጸም በ194.44 ነው። የ2015 የመስቀልና የጥምቀት በዓላት አከባበር ለሀገረ ስብከቱ ርዕሰ ከተማ በሀገረ ስብከቱ ርዕሰ ከተማ ካሉት አድባራት ጀምሮ በሁሉም አጥቢያዎች የሰንበት ትምህርት ቤት አባላት በከተሞቻቸው ያሉ ወጣቶችን በመቀስቀስና በማሳተፍ በልዩ ልዩ በሆነ ዝግጅትና ድምቀት እንዲከበር ተደርጓል። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በወረደው እቅድ መሰረት የአንደኛ ክፍልን ስርዓተ ትምህርት ለማስጀመር በተደረገው ጥረት ከጥቂት ወረዳዎችና አጥቢያዎች በስተቀር የኢንተርኔት አገልግሎትና ሶፍት ኮፒ ተጠቃሚ ባለመሆናቸው የኢንተርኔት አገልግሎት ተጠቃሚ በሆኑ ወረዳዎችና አጥቢያዎች ስርዓተ ትምህርቱ እንዲጀመር ተደርጓል። የአብነት ትምህርት ቤት ስልጠናና እቅድ የእቅድ አፈጻጸም በበጀት ዓመቱ በሀገረ ስብከቱ ባሉ ወረዳዎች ስር ባሉት አድባራት ተተኪ ትውልድን ለማፍራትና የተዘጉ አብያተ ክርስቲያናትን ለማስከፈት አገልግሎት እየሰጡ ያሉትን አድባራትና ገዳማት በክትትል ለማጠናከር በ9ኙም ወረዳዎች ታቅዶ ከግብረ ድቁና ጀምሮ የሚማሩ ተማሪዎች ብዛት 1541 የደረሱ ሲሆን ከተማሪዎች ተተኪ ደቀ መዛሙርትን የማፍራት ስራ እየተሰራ ነው። በዚሁ መሰረት ሀገረ ስብከቱ ለ39 የአብነት መምህራን የድጎማ በጀት በመመደብ ተተኪ ደቀ መዛሙርትን በማስተማር ላይ ይገኛል። አፈጻጸሙም 95% ተከናውኗል። በበጀት ዓመቱ በትምህርትና ስልጠና ክፍሉ ተመዝነው እና ተገምግመው ለአገልግሎት ብቁ ሆነው የተገኙ 26 ዲያቆናት የቅስና ማዕረግ፣ 267 ህጻናት የድቁና ማዕረግ እና ለ3 መነኮሳት የቁምስና ማዕረግ እንዲሰጣቸው ተደርጓል። ማህበረ ቅዱሳን ሚዛን ማዕከል ጋር በመተባበር በሁሉም ወረዳዎች ለተውጣጡ የቤተ ክርስቲያኒቱ አገልጋዮች፣ ለካህናት፣ ለሰንበት ትምህርት ቤት ወጣቶች፣ ለሰባካያነ ወንጌል፣ ለሰበካ ጉባኤ አባላት ኦርቶዶክሳዊ መሪነት፣ ተግባቦትና የቤተ ክርስቲያን አሁናዊ ሁኔታና የቤተ ክርስቲያን ፈተና በየዘመኑ በሚሉ ርዕሶች ስልጠና ተሰጥቷል። በዚህም ስልጠና አመርቂ ውጤት ተመዝግቧል። በቤተ ክርስቲያኒቱ ውስጥ ባሉት ከፍተኛ መንፈሳዊ ኮሌጆችና ዩኒቨርሲቲ ደቀ መዛሙርት ለጽርሐ ጽዮን ተዋህዶ አንድነት ኑሮ ማህበር 9 ሰልጣኞችን በድምሮ 15 ሰልጣኞች መስፈርቱን የሚያሟሉ ተማሪዎችን ለመላክ ታቅዶ የመንበረ ፓትርያርክ አጠቃላይ ካገኘነው ገቢ ላይ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ክፍያ በ2014 2,682,068 ነበር ከ64 ሳንቲም ነበር። በ2015 2,935,575 ከ70 ሳንቲም የእድገት ብልጫ 253,507 ብር ከ06 ሳንቲም ይህም 109.45% አሳይተናል ማለት ነው። ለቅዱስ ጳውሎስ መንፈሳዊ ኮሌጅ ሲደመር 2400 በአጠቃላይ 2,937,975 ብር ከ70 ሳንቲም ወደ ጠቅላይ ቤተ ክህነት ገቢ ተደርጓል። ይህንንም የባንክ ስሊፕ ብፁዕ አባታችን አቡነ ሩፋኤል ለቅዱስነታቸው እንዲያስረክቡልኝ በታላቅ ትህትና ጠይቃለሁ። ክብር ባለኝ ነገር የለም ከኔ መለው ሁሉ ከአንተ ነው።
የለም ከኔ ምለው ሁሉ ካንተ ነው።